የከተማና መሰረተ ልማት ሚኒስቴር በ2017 በጀት ዓመት 60 ቢሊዮን ብር ለመሰብሰብ ማቀዱን አስታወቀ። ሚኒስቴር መስሪያ ቤቱ ባለፈው 2016 በጀት ዓመት ውጤታማ ስራዎችን ማከናወኑንም ገልጿል። ቤተል መኮንን ዝርዝር አላት። የከተማና መሰረተ ልማት ሚኒስቴር በ2016 በጀት ዓመት ተጠሪ ተቋማት ጽህፈት ቤቶችን ጨምሮ ሰፊ ተግባራትን ያከናወነበት ዓመት እንደነበር ከአሚኮ ጋር ቆይታ ያደረጉት ሚኒስትሯ ጫልቱ ሳኔ ተናግረዋል። ሚኒስትሯ በበጀት ዓመቱ ተቋሙ ያከናወናቸውን ተግባራት ገልጸዋል። የከተሞችን ገቢ ለማሳደግ ከፍተኛ ጥረት ስናደርግ ቆይተናል። አመራር ጋር በጋራ በመሆን ከተሞቻችን በተቻለ መጠን ፕላኖቻቸውን እንዲያስጠብቁ፣ ወቅቱ ጊዜው ያለፈባቸው ፕላኖቻቸው ደግሞ መልሰው እንዲታደሱ ከማድረግ አኳያ ፕላን በተለይ ህገ ወጥነትን ከመከላከል አኳያ ጥረት ስናደርግ ቆይተናል። ቆሻሻ ማጠራቀሚያ የነበሩ አካባቢዎች እጅግ የሚያጸይፍ የከተማ ገጽታዎች በከፍተኛ ደረጃ በመቀየር ላይ ይገኛሉ። ይህን የቀየርንበት አንዱ በፕላን ነው። ሁለተኛ ደግሞ በአረንጓዴ መሰረተ ልማት መሆኑን የከተሞች ገቢንም እያሳደገ የመጣበትን መውሰድ እንችላለን። የከተሞች ልማታዊ የምግብ ሴፍቲኔት የሚባል ፕሮግራም አለ። ይሄ ፕሮግራም ወደ 60-65% የሚሆነው የዚህ ፕሮግራም ተጠቃሚ የሆኑ ሴቶች ናቸው፣ እናቶች ናቸው። ወደ 11 የኢትዮጵያ ከተሞች ተጠቃሚ ነበሩ። ዛሬ ላይ ግን ፕሮግራሙ ውጤታማ መሆኑ ከተገመገመ በኋላ ወደ 88 ከተሞች እንዲያድጉ ተደርጎ ተጨባጭ ውጤትን እያመጣ ይገኛል። ሚኒስትሯ በበጀት ዓመቱ የተስተዋሉ ክፍተቶችን የገለጹ ሲሆን በቀጣይ ለማረም ችግሮች ተለይተው ግምገማ መካሄዱንም ነው የተናገሩት። ያልተሻገር ናቸው የከተማ ችግሮች በተለይ የማዘጋጃ ቤት አገልግሎት አሰጣጥን ከማዘመን አኳያ ከፍተኛ ችግር እንዳለ ደግሞ ገምግመናል። ይህንን ለመፍታት በ2016 በጀት ዓመት በተቻለ መጠን ከተሞች ያላቸውን በተለይ የመሬት ሀብቶቻቸውን ቆጥረው ህጋዊ በሆነ የካዳስተር ስርዓት መዝግበው እንዲይዙ ለማድረግ ከፍተኛ የቁሳቁስ እንዲሁም ደግሞ የስልጠና ድጋፍ ስናደርግ ቆይተናል። ያ እንደተጠበቀ ሆኖ በሚኒስቴር መስሪያ ቤታችን ተነሳሽነት ብቻ ሁለት ከተሞችን መርጠን ቢሾፍቱ ከተማና ደብረ ብርሃን ከተማ መርጠን የማዘጋጃ ቤት አገልግሎቶቻቸውን በተለይ የዚህ የግንባታ ፈቃድ አሰጣጥ ጋር የሚያያዘውን ነገር ለማዘመን የመሬት አያያዝ ስርዓታቸውን እንዲዘመን ትልቅ በጀት በጅተን በራሳችን ሞባይል ሲቲ ብለን ሁለቱ ላይ ስራ ጀምረናል። ብዙ ከተሞቻችን የዲጂታላይዜሽን ስርዓት ውስጥ ገብተናል። እሱን የማዘመን፣ እሱን የማስፋት፣ እሱን የማብቃቃት ስራ መስራት ይጠበቅብናል። በአዲሱ የ2017 በጀት ዓመትም ሚኒስቴር መስሪያ ቤቱ የሚታይና መሰረታዊ ለውጥን ማምጣት የሚያስችሉ ስራዎችን ለመስራት በየዘርፉ ማቀዱንም ሚኒስትሯ ወይዘሮ ጫልቱ አስረድተዋል። በ2016 በጀት ዓመት ያቀናቸውን መልካም የሚባሉ ስኬቶችን በከፍተኛ ደረጃ የምናሰፋበት ለ2017 በጀት ዓመት 60 ቢሊዮን ብር እንሰበስባለን ብለን ከማዘጋጃ ቤት አገልግሎት እንሰበስባለን ብለን ይዘናል። ይሄ እንግዲህ ላለፉት 3 ዓመታት በከፍተኛ ደረጃ እያደገ መጥቷል። ይሄ እድገት አሁንም በጣም በስፋት በጥልቀት የከተሞቻችንን ነዋሪ ጥያቄ በመለስ በሚያስችል ደረጃ እያሳደገ የምንሄድበት፣ የኮሪደር ልማቶቻችንን በከፍተኛ ደረጃ የምናሳድግበት፣ የጎደለውን ቦታ የምንሞላበት፣ የአረንጓዴ መሰረተ ልማት፣ የማህበራዊ መሰረተ ልማት የምንላቸውን በከተሞቻችን ውስጥ የምናሰፋበት፣ በተለይ ዲጂታላይዜሽንን ከስር ጀምረን አሁንም በትኩረት መስራት እንደሚጠበቅብን፣ በዚህ ብቻ ነው የስማርት ሲቲ ኮንሰፕትንም በአግባቡ አድሬስ ማድረግ የምንችለው። ሚኒስትሯ የ2017 አዲስ ዓመትን አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። እንደ ከተማና መሰረተ ልማት ሚኒስትር ከመላው የከተማና መሰረተ ልማት ቤተሰብ ጋር በጋራ በመሆን በ2017 እንግዲህ አዲሱ ዓመት የምንፈልጋትን ለሁላችን ምቹ የሆነችው የጋራ ቤታችን የምናጸናበት፣ ሰላም የሚሰፍንበት፣ ዜጎች የሚተሳሰቡበት፣ የሰላም፣ የፍቅር፣ የደስታ፣ የብልጽግና ዘመን እንዲሆንልን እመኛለን።